దేవుడికి కాచే ఎవరం చేయాలి సత్తలతారు మన్నిం పార్టీ ఇసిగిన్న చెప్పు మత్తు మోరే ఇన్యా తంగలై ఇస్తున్నారు అలాలి ఇసల్తాన్ కినియా బన్బోన్ అపరచ్ ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት የተዘጋጀው እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል በዛሬው የኛ ነገር ቆይታችን አብሬ ቆይታ የማደርገው ካቶ ጌታቸው ከበደ ጋር ነው አቶ ጌታቸው ከበደ የራያ ራዩማ ዴሞክራሲያዊ ፓርቲ የውጭ ግንኙነት ኃላፊ ናቸው ከሳቸው ጋር የምቆየውን ቆይታ እንግዲህ አብራችሁን በመሆን እንድትከታተሉ ከወዲሁ ጋብዛለሁ አቶ ጌታቸው ጥሬና ክሮዚ ድረስ ስለመጡ ከልብ አመሰግናለሁ እኔም ከልብ አመሰግናለሁ የተከበራችሁ ተመልካቾቻችን ዘላለም ደረጀ ከመለስ ስቱዲዮ ባለሙያሽ ጋር በመሆን ውይይቱን እየመራው አብሬ ቆይታ አድርጋለሁ እስከ ፍጻሜ አብራችሁን እንድትቆዩ ባክብሮት ጋብዛለሁ አቶ ጌታቸው ወደ መጀመሪያ ጥያቄ ሊልና እንደ መርህ ቃል እንግዲህ ይዛችሁት የመጣችሁት ራያ ራዩማ ለታላቋ ኢትዮጵያ በሚል መርህ ቃል ነው ተንቀሳቀሱት ምን ለማለት ፈልጋችሁ ነው ባላገሩ ቴሌቪዥን በዚህ አጋጣሚ ይሄን እድል ስለሰጠን በፓርቲያችንም በሬምስም በጣም ላመሰግን ወዳለሁ ራያ ራዩማ ለታላቋ ኢትዮጵያ ማለት ያው እንደ ስሙ ራያ ራዩማን ይዘን ማንነታችንና ህልውናችንን አረጋግጠን በኢትዮጵያ ማዕቀፍ ውስጥ እንኖራለን አንዱ አቆረፍክ ብሎ ገነጠላለሁ ሲል አብረን እንገነጠል መናጆ መሆን የለብንም አንሆንም አንዱ ሰፋለው ይዛለው ብሎ የተለያየ ትርክትና የማስፋት አይነት አስተሳሰብ ያለው ሰው ሁሉ ወይም ያለው ቡድን በመጣ ቁጥር ወደዚያ ወደዚህ ሳይሆን እኛ ራሳችን ችለን ኢትዮጵያ ከመሰረቱ ባለ ታሪኮች እኛም ባለ ድርሻዎች ስለሆንን ራያነታችን ይዘን በኢትዮጵያ ማቀፍ እንኖራለን ኢትዮጵያዊ ለመሆን ሌላ መሰላል አንፈልግም ራያነን ከራያነት በኋላ ኢትዮጵያዊነት ነው የሚለው መልእክት ለማስተላለፍ ነው ኦኬ ምን ራያነት የሚል ማንነት አለ እንደው ገለጽ እንዲያርጉልን በተወሰነ መልኩ አዎ ራያነት እንግዲህ ያለ የነበረ ወደፊቱም የሚኖር ነው ብለን ነው በእኛም በህዝባችንም በማህበረሰባችንም ሳቢ እናስበው ምክንያቱም ያንዳንዱ ስያሜዎች አሁን እናቃቸው ስያሜዎች ሁሉ ሳይሰየሙ በውሉ በወጉ ራያ የሚባል ስያሜ ነበረ በባህል በስነ ልቦና በታሪክ የጋራ ታሪክ በኩታገጥ ማሰፋፈር ሁሉ ምንም በማያወላዳ መልኩ እዚህ ነበር እዚህ ነኝ ሳይሆን በቃ አንድ አይነት የሆነ ታሪካዊ ስርት ያለው ህዝብ ነው ራያ የሚባል ማንነትም አለ ህዝቡም እኔ ራያ ነኝ ራያ ራዩማ ማለት ራሱ ራያ ራያ ነው ማለት ነው እና በዚህ ደረጃ የሚታወቅ ህዝብ ነው የራያ ህዝብ ማለት ነው ይሄን ጥያቄ ያነሳውበት ምክንያት ምንድነው ራያ ሲነሳ ሶስት ቡድኖች እንዳሉ ራያ ውስጥ ይነሳል አብሮት ራያ ትግሬ ነው የሚሉ አሉ ራያ አማራ ነው የሚሉ አሉ ራያ ራዩማ የሚል ደግሞ አለ ራሱን ችሎና እንግዲህ ራያ ትግሬ ነው የሚል ከዚህ በፊት አፊሌት የሚያደርገው አካል ይኖራል ራያ አማራ ነው የሚለውም ግንኙነት የሚኖር ይሄ ራያ ራዩማ የሚለው ደግሞ አሶሺየት የሚደረግበት አንዳንድ ቦታዎች አሉ ከስሙ መጠሪያ ጀምሮና ይሄኛው ምናልባት እንዴት ይታያል ለማለት ያለው ፍላጎት አይከለከልም ብዙ አይነት ፍላጎት ነው የሚኖረው ራያ ውስጥ ያ ሁሉ ነገር ሳቢዎችና ፍላጎቶች ሊመጡ ያስቻላቸው ዋናው መነሻ ብለን እናስበው ውህድ ማንነት ነው ራያ ውስጥ ያለው ኮንስትራክ የተመሰረተ የተሰራ ማንነት ኢትዮጵያዊነት ስናቀነቅን ብዙ ጊዜ ሰው በአብዛኛው የፖለቲካ ፓርቲ የሚሆን ሰዎች ራያ ራዩማ ብሎ አገራዊ ፓርቲ ምናምን ነገር ይላሉ። ስያሜው ራያ ራዩማ ነው፣ ራያ ራያ ነው፣ አማራ አማራ ነው፣ ኦሮሞ ኦሮሞ ነው። ከዚህ አስመጣ ኢትዮጵያዊ ነህ እና ያንዳንዱ ፓርቲዎች አሁን በስያሜ ደረጃ ሌላ ሆኖ ራሱ አገራዊ ያሉ አሉ። ለምሳሌ አብንን ብትወስድ የአማራ ብሔራዊ ንቅናቄ ነው፣ ነገር ግን ሀገራዊ ፓርቲ ነው። ራያ ራዩማም ሀገራዊ ፓርቲ ነው። ቀድም ከማሪ ቃሉ እንደነገርኩ ሞቶችን እንደሚያሳየው ራያ ራዩማ ራያ ራያ ነው፣ ግን ኢትዮጵያዊ ነው፣ በኢትዮጵያ ማቀፍ ውስጥ ይኖራል ነው። ስለዚህ ውህድ ማንነት ያለው ህዝብ ነው። ውህድ ማንነት በህገ መንግስቱም ቦታ አልተሰጠው፣ ብዙ ፖለቲከኞችና መሪዎችም በደንብ አርገው ሲያቀነቅኑት አይተሰማም። የኛ ትልቁ እንደውም እንደ ብራንድ ልዩ ነገር ነው ብለን እናስበው ራያ ውህድ ማንነት እንደ ሌሎች ማንነቶች ሁሉ ህገ መንግስቱ እውቅና ሊሰጠው የሚገባ የማንነታችን ነው ብለን ነው እናስበው። የተለያዩ ዘውጎች ተዋህደው
በራያነት ስነ ልቦና ያለ በመሆኑ ነውና ትግሬው ራያ ትግሬ ነው የሚልበት ዋናው ነገር የውህደቱ አካል መሆኑ ለማጠየቅ ሊሆነ አማራው ራያ ማራ ነው የሚለው እዛው ውስጥ በውህደቱ ስላለበት ነው ኦሮሞም ቢል እዛው ውህደቱ ውስጥ ስላለበት ነውና ህዝቡ ስነ ልቦናው ማንነቱ ራያ ነው ነገር ግን እነዚህ ሰዎች ህዝቡን በጣም ማክበርና መውደድ ሲገባ ቦታው ላይ ያተኮረ ነው ድሮም እናንተ ትግራዋይነን ካላላችሁ ውጡ የሚል አባባል ነበር በጣም ብዙ ችግሮችና ደባዎች ነበሩ ላለፉት 30 አመታት አሁን ያለው በለውጡና በዚህ በህግ ማስከበር ደግሞ በኃይል የተወሰደብን በኃይል አስመለሰናል ርስታችን ነው ህዝቡ ከፈለገ የፈለገው ነገር ማድረግ ይችላል የሚሉ ትርክቶች ያየን እየሰማን ነው ጥፋትን በጥፋት ማለት ነው እሱን ምናልባት ወደ መሃል ላይ እንመጣበታለን እንዴ አሁን ቀደም ርሶ ሲያነሱ ራያ ሀገራዊ ፓርቲ ነው የሚል ነገር አነሱ አብን እንደማጣቀሻም ደግሞ አንስተውልናል አብን ምናልባት አብን በክልሉ ብቻ ሊወዳደር የሚችልበት እድል ሰፊ ነበር ግን ከክልሉ ውጪ ደግሞ የሚኖር በርካታ ቁጥር ያለው አማራ በተለያየ ቦታ በተለያየ ኢትዮጵያ ክፍል ላይ ይኖራል ስለዚህ ሀገራዊ ፓርቲ የሚል ሐሳብ ያለው ይመስለኛልና ምናልባት ከናንተ አንጻርስ እንዴት ነው የሚታየው ይሄ ነገር ራያ ከራያ ውጪ የሚኖርበት ቦታ ስላለ ነው ወይስ ደግሞ ቀደም እንዳሉኝ የውህድ ማንነት ያለው ኢትዮጵያዊ ጅግ በጣም በርካታ ነው እነሱንም ለማቀፍ የታሰበ ነው የሚለውን እናንሳ ዋናው ነገር መነሻው ራያ በሁለት ክልሎች በይፋ እንኳን በሁለት ክልሎች ነው የሚኖረው በትግራይ ክልል ያለው ራያ ክፍል አለ በአማራ ክልል ያለው የራያ ቆቦ የራያ ክፍል አለ ሁለቱ ክልሎች ያሉ ራያዎች አንድ ለማረግና አብረን ስለ ራያነት ለማውራት ለመታገል ሀገር አቀፍ መሆን አለበት ተሻጋሪ መሆን አለበት ከዚያ በዘለለ ደግሞ በየትኛውም ክፍል እንደማንኛውም ብሔር እና እንደማንኛውም ሰው የራያ ህዝብ በየትኛውም ቦታ ይኖራል የራያ ማህበረሰብ ለመጥቀስ ያክል አሶሳ ብዙ ይኖራል በቤንሻንጉል ጉምዝ በጋምቤላም ማሲቭ የሆነው በኦሮሚያ ይኖራል ስለዚህ በየትኛውም ቦታ ያለው የራያ ህዝብ አጀንዳችን የሚጋር ለሱ ህልውና ምን ኖርበት ምን ቆምበት ስለሆነ ሀገራዊ ፓርቲ ለሀገርም ደግሞ ኮንትሪቢዩት ስለምናደርግ ማለት ነው ብዙ የሀገራዊ እይታዎችና ፖሊሲዎችም ስላለን ሀገራዊ ፓርቲ አድርገናል የራያ ራዩማት የትግል ዋና አላማ ምንድን ነው አዎ የትግላችን ዋና አላማ የመጀመሪያው አንድ ሁለት ብለን ያስቀመጥናቸው አላማዎች ራያና ሌሎች በኢትዮጵያ ያሉ ብሔሮች ማንነታቸው እንዲታወቅላቸው የሚጠይቁ ራስ በራስ የማስተዳደር ፍላጎታቸው እንዲያሳኩ የሚፈልጉ የሀገራችን ህዝቦች ይህ መብት እንዲኖራቸው የተገደበ ከኔ በኋላ ማንም ሰው አይኖረውም የሚል የስስት አይነት አካሄድ እንዳይኖር እነዚህ ማንነቶችና ራስ በራስ አስተዳደር ፍላጎቶች ያላቸው ኢትዮጵያ ህዝቦች ሁሉ ይዘን የራያ የማንነት ብሔረሰባዊ ማንነትና ራስ በራስ ማስተዳደር ጥያቄ ለመመለስ ከዚያ ባሻገር ብዙ ሀገራዊ በተለያዩ በማህበራዊ በፖለቲካዊ በኢኮኖሚያዊ እና በሀገር መከላከያና በውጭ ግንኙነት ሁሉ ሀገራዊ አጀንዳዎች አሉን በፕሮግራማችን ፖሊሲዎችን አስቀምጠናል መልካም እስቲ አሁን የዚ በትግራይ ክልል ሰላም የማስከበር ወይንም ግጭቶች እንደነበሩ ይታወቃልና ከገዛ ግጭት በፊት ደግሞ አስቀድሞ ምርጫ እንደነበረ ይታወቃል የማዕከላዊ መንግስት እሱ ምርጫ የጨረቃ ምርጫ የሚል መስያሜ ሰጥቶት ነበር እና እንደ ደግሞ በጊዜው እዛው ክልል ውስጥ ነበር የምትንቀሳቀሱትና ምርጫው ላይ ተወዳደራችሁ አልተወዳደርንም ምንድነው ያልተወዳደራችሁበት ምክንያት ያልተወዳደርንበት ምክንያት በዋነኝነት እንደተባለው የጨረቃ ምርጫ ህገወጥ ምርጫ ሁሉንም ማዕከላዊ መንግስትም ፌዴሬሽን ምክር ቤትም አጠቃላይ ባላመነበት ሁኔታ በእንቢተኝነት የካሄደ ምርጫ መሳተፉ ህጋዊነት የለውም አልፈለግንም በሁለተኛ ደረጃ ደግሞ እኛን ላለማሳተፍ ባንዳዎች ብለው ፈርጀውን ነበር በወቅቱ የህወሓት አመራሮች ባንዳ ተብለ እዚያ እንዳትቀሰቅስ እዚያ እንዳትገባ ተደርገ ተከልክለ ምርጫ ለይስሙላ መሳተፍ ካልሆነ የምታሸንፍበት የህዝብ ድምጽ የምታከብርበት ስላልሆነ አልተሳተፍንም እና በዋነኝነት ብንጋበዝም ኑሮ አንሳተፍም ነበር ምክንያቱም ህገ ወጥ ነው የጨረቃ ምርጫ ነው እንደተባለው ከዚያ ባሻገር ግን እነሱም በኮንስቲቱንሲያችን ከፍተኛ ስለሆነና የራያ ህዝብ መሰረታዊ ጥያቄ ዘን ስለተነሳን
እንዲያሳትፉን አልፈለጉም እነዚህ ባንዳዎች ናቸው ትግራይን የካዱ ናቸው ብለው ፈርጀውን ነበር ስም ጠቅሰው ነው እናንተ ብዙ ፓርቲዎች ማለት እኛ በዋንኛነት እነ ትዴፓም ይመስሉኛል እና እነዚያ የተወሰኑት ሳልሳዮያኔ ባይቶና እና ውናት የሚባል ነው እንትን ያለው የተሳተፉት ከነሱ ጋር እነዚህ ናቸውና ሌላው የአሲምባው ማለት ነው ስለዚህ ዋናው መሰረታዊ ነገር ምንድነው እኛ በለለንበትም ጭምር ተመርጠናል ያኔ የሚያስቅ ነገር ነው በለለንበት የተመረጥነው ምንድነው ህዝቡና ወጣቱ እኛ ባለመሳተፋችን መብቱ እንደተነፈገ በማሰብ አስተምሯቸዋል አድክሟቸዋል ለቆጠራ ራሱ በሚያስጨግር ሁኔታ በለለበት ተመረጠ ተብሎ ሁሉ ብዙ ነገር ሁሉ እንሰማ ነበር እዚያ ውስጥ የነበሩ ሰዎች ያስቁናል ይነግሩናል እና ምርጫ ይመርጣል ራዴፓ ይላል ሰው ወይም የኛ ሲመጣ ንወራደራለን ይያለ ይጽፍ ነበር ወረቀቱ ላይ እና ኢንቫሊድ ነው ያረጉባቸው ያ የሚያሳይ ምንድነው መሰረታዊ የሆነ ህዝባዊ መሰረት እንዳለን ህዝባችን ያሰበው ጥያቄ ይዘን የተነሳን ስለሆነን የህዝብ አጀንዳ ያለምንም የሌላ የተውሶ ሐሳብና ጫና የህዝቡን ጥያቄ ብቻ ነን ስፖንሰርድ ነው ትግላችን ማንንም ሰው ጭኖን የህዝባችን ጥያቄ ኮምፕሮማይዝ ምናረግ ሰዎች እና የፓርቲ አመራሮች አይደለንም ህዝቡ የሚጠይቀው የሚፈልገው ጥያቄ ይዘን እስከተጓዝን ድረስ ህዝባችን ወጣቱ ስበራያም ይባላል ድርጃጀት አለ ሌላውም አቂውም መሆሩም ሁሉም ጥያቄው ነው እኛ ያው ግድ ወክሎ ሰው ማገኘት ስላለበት ነው እንጂ ያንዳንዱ ሰው ጥያቄው ይሄ ነው እና ምናልባት ግን እንዲሁ ሰፋ አርጎ ግራ መንገድ እንዲመለሱት ያው እርሶ አልተደገፈንም ስፖንሰር ዳል ተደረግንም ያሉ ያነሱልኛል አንዳንዶች ግን የናንተን ፓርቲ በኦሮሚያ ክልል ድጋፍ አለው የሚልም ነገር ያነሳሉ ደሞ እንዴት ነው አዎ ሲያሜ ነው ዝም ብሎ እንግዲህ ድሮ አዲስ አይደለም ይሄ ቲፒኤልኤፍ በአዲፓ ሚመራው ከባህር ዳር የመነጨ ሐሳብ ነው ይለን ነበር አልነበረም ያንንም ስፖንሰር ዳል ነበርንም አሁንም ማንም ስፖንሰር ላያረገን ሐሳባችን የህዝብ ሐሳብ ነው ይህ የህዝብ ሐሳብ የራያ ህዝብ መብቱ መከበር አለበት ዲሞክራሲያዊና ሰብአዊ መብቱ መከበር አለበት ብሎ የሚያስብ ድርጅትም ይሁን ቡድን ግለሰብ ሐሳቡን ሊያራምድ ሊደግፍና ሊያበረታታ ይችላል ይገባዋልም እስካሁን ባለው ሂደት ግን እኛ እንዳንራመድ እንዳንጓዝ ለማሸማቀቅ አንዴ የሆነ ክንፍናቸው አንዴ የጇር በጣም በሚገርም ሁኔታ አብረው መበደረክ ላይ በጋራ ለመስራት ሁሉ ሲስማሙ የነበሩ ድርጅቶች በተለይ በጣም በመወንጀል የሚታወቀው አብን ነው እነሱ በተለያየ አጋጣሚ አብረን ስራ ሁሉ የስምምነት ሰነድ የሚፈራረሙት የሚነጋገሩትም እነሱ ነበር እኛ ግን እንደዚህ ያደርጋሉ እንደዚህ ያስባሉ ያሰቡትን ሁሉ የሰሜን ምስራቅ ኦሮሚያ ሊፈጥሩ ነው ይያሉ ሁሉ ብዙ ነገር ይላሉ ይሄ ተሳሳተ አካሄድ ነው እኛ የህዝባችን አጀንዳ አለን የህዝባችን አጀንዳ በማናቸውም ሁኔታ ለኮምፕሮማይስ አንሰጥ ለድርድርና ላላስፈላጊ ነገር ሳንሰጥ ጥያቄ እንዲመለስ እናደርጋለን በዚህ አጋጣሚ ግን እያንዳንዱ ትግል በስትራቴጂክና በታክቲካል አሊያንስ በየትኛው አጋጣሚ የመጓዝ ሂደት የትግል ስልት ነው የራያን ህዝብ ጥያቄ እንዲመለስ የሚደግፈንና የሚያስተባብረን ወይም በርቱ የሚል ሰው አንጠላ እስካሁን የሄድንበት ጉዳይ ግን እንደነገርኩ በነጻ በማናቸውም ነገር በምንም ነገር እንትን ሳንል የህዝባችንን ሞራልና ስንቅ ይዘን ህዝቡን በጥንካሬ ያለ ምንም ጥቅም ያለ ምንም ነገር የሚጓዘው የራሱ አጀንዳ ሲያዝ ነው በጥቅምና በተለያየ ነገር እንትን ያደረጉትማ ያያየናቸው ነው እንደ ወጥ ቀማሽ አንድ ፍታ ሲያልቅ ወደ ሌላ ይሄዳሉ አንዱ ሲያልቅ ወደ ሌላ ይሄዱ የገዛ ራሳችን ሰዎች እየተሽከረከሩ ብዙ ነገር ሊያፈርሱብን የሚፈልጉ ሰዎች ያያየን ፖለቲከኞችም ግለሰቦችም እኛ ያን አይደለንም የራያ ህዝብ ጥያቄ ራያነት ነው የራስ በራስ አስተዳደር ነው ከዚያ በኢትዮጵያ ማበርከት ያለበት ትሩፋቱ ባህሉ ስነ ልቦ ነው ስነ ቃሉ ለዚች ሀገር ጌጥ ነው ብርቅ ነው እሱ እንዳይጠፋ ነው እየተከላከልን ያለ ነው ዳይኖሰር ጠፋ ተብሎ በአለም በታሪክ በምን ለልጆች ናሬት እናረጋለን ዶብአም ይባል ኪንግደም ነበረ መስራች አንስ የቅድማት ወይም የድሮ መስራቾቻችን ዶብአዎች ናቸው ብለን ዶብአ ከመዛግብት ውስጥ ከአልባሪዝ ከሌሎች ድርሳናት ውጭ በእንትን በስያሜ የለም ራያ እንዲጠፋ አንፈልግም አሁን በዚያ ደረጃ የራያ በዚህም በዚያም እየተገፋና እየጠፋ መሬቱ ያው የትም አይንቀሳቀስም ህዝቡ ግን በአሲሚሌሽን የሚሆን በተለያየ ነገሮች ማንነቱ እንዲተው እንዲክድ ያ የኢትዮጵያ ጌጥ የሆነው የባላት አከባበር በል ባህላዊ ሽምግልናው በል አለባበሱ ቋንቋው ኢትዮጵያ እኮ ብዙ ቱሪስቶች እንዲመጡና እንዲጎርፉ ያደረገችው አንድም ብዛሃ ቋንቋ ብዛሃ ባህላው ነው
ይሄ ብዛህነት ግጥ ነው በዚህ አጋጣሚ አሁን ክቡር ጠቅላይ ሚኒስትር የሚናገሩት ይሄ የመደመር ጽንሰ ሐሳብ ጥሩ ነው ማለት በብዙ ነገሩ ደስ ይላል መደመር ግን ስትኖር ነው ተደመረው ያለ ነው የሚደመረው ያለ ነው የሚተባበረው ስለዚህ እንድንደመርም እንድንኖርም እንድንተባበርም ለዚች ሀገር ጣፈንታ እናድገት ራያዎች እንደ ራያ መኖር አለብን ራያ ራዩማ ምንለው ራያ ራዩማ ለታላቋ ኢትዮጵያ ምንለው በዚህ ሁኔታ ነው ስንኖር አብረን እንሆናለን ከጠፋን ግን የለንም ባህላችን ሳቢያችን ቋንቋችን ከጠፋ ምንም ለዚች ሀገር ራስ ኮንትሪቢዩት እናደርገው ነገር አይኖርም ማለት ነው እና በዚህ ደረጃ ነው ምንረዳው ግቡን መጥቷል ትግላችን የምትሉት ምን ስታገኙ ነው ራስ ገዝ ስትሆኑ ነው ወይስ ምንድነው የምትፈልጉት ራስ ገዝ መሆን ነው የምትፈልጉት ልዩ ዞን ብትሆኑ ለምሳሌ እንደ ልዩ ዞን ኮንሲደር ብትደረጉ ይሄ እናንተን የሚያረካ ለጥያቄያችሁ መልስ ነው ሊባል ይችላል ያው የመጨረሻው ምንረካው ወይም ግባችን ጫፍ ላይ አደረሰን ግብ ላይ አደረሰን ምንለው የራያ ህዝብ እንደ ራያ በየሰባዊ ማንነቱ ተረጋግጦ ራሱን በራሱ ማስተዳደር ችሎ በኢትዮጵያዊነት ሲኖር ነው በዞን ደረጃ ስናስብ አሁንም የግጭትና የኮንፍሊክት እንትኖች ሆኖ ይቀጥላል የፍላጎት ምንድነው ልዩ ዞን ካልክ በኋላ ልዩ ዞን በየት የሚለው ጥያቄ ይከተላል ልዩ ዞን ሆነ በትግራይ ልዩ ዞን ሆነ በአማራ ልዩ ዞን ሆነ በአፋር ወዘተረፈ የሚሉ ነገሮች ይኖራሉ ይሄ ለቀጣይ እንደገና ሌላ ነገር ያደርጋል የተሻለው እንደ ፓርቲም እንደ ሐሳብም ይያዝን ምንጓዘው ህዝቡ ምርጫ አለው የራሱ ያለው ነገር ሁሉ ኋላ ያለ ሪፈረንደም ይሆን የለም እንደማታገያ ግን ይሄም ያምረኛል ብለን ሳይሆን እንታገለው አንድ ነገር ነው በራሱ ችሎ በየረሰባዊ ማንነቱ ተከብሮለት በክልል ወይም ይሄ ክልል የሚባለው ሲያሜ ጠፍቶ አሁንም ራስ ገዝ ሆኖ በራሱ የሚችልበት ሁኔታ ነው ምንፈልገው ማለት ክልል ዞን ልዩ ዞን የሚሉት የመጡ ቃላት ናቸው አሁን የተፈበረኩ ናቸው እኛ በዛ ደረጃ ሳይሆን ሌላው ኢትዮጵያ ክፍል እጣፈንታ እንደሚኖረው ሁሉ ሆኖ ግን ራያነት ምክንያቱም ዛሬ ትናንት እዚህ ነበር ተብሎ በጉልበት ሄደ ተባለ በጉልበት መወሰዱ መሬቱ አይደለም ያ ብቻ አይደለም እንትን የሚል ማነህ ተብሎ አልተጠየቀም ድሮ የራያ ህዝብ ምን ትፈልጋለህ በማንነት መሰረት ያደረገ አከላለል እየተከለለ ራያ ላይ ግን ፍሩሽ ነው የሆነው ኦሮምኛ እየተናገረ ቋንቋ ምንድነው አልተባለም አማርኛ እየተናገረ ቋንቋ ምንድነው አልተባለም የራያ ትግርኛ እየተባለ በዘልማድ የሚነገረው ራይኛ ነው ምንለው ራይኛ እየተናገረ ቋንቋ ምንድነው አልተባለም በአንድ ቋት ውስጥ አንድ ፎልደር ላይ ተከተተ በዚህ ስርዓተ ትምህርት ማራለ ተባለ የነበረው ይዞት የመጣው አስተሳሰቡ ስነቃሉ ትውፊቱ ሁሉ እንዲጠፋ ብዙ ጥረት ተደርጓል አልጠፋም ግን እዚህ ላይ አንድ አድማጭ ተመልካቹን ማወቅ አለበት ብዬ ማስበው የቲፒኤልኤፍ አመራሮች የውሃት መሩ የኢሃዲክ ስርዓት ለ30 አመት ሲኖር አዲስ ቋንቋ እንዳስተማር አድርገው የሚነግሩን ነገር አለ አዲስ ቋንቋ መጥቶ በነበረው ተጭኖ የስርዓተ ትምህርት ብዛህነት ኢንክሉሲቭ አልነበረም ብለን ነው እንጂ ምንለው ይሄ ራይኛ ወይም ራያ ትግርኛ ተብሎ የሚወራው ቃል አይሚን ቋንቋ አዲስ ቲፒኤልኤፍ ኢንትሮዳክሽን ነው ብለን አይደለም እንከራከረው የነበረ ነው ጥንት ጀምሮ ወላጆቻችን አያቶቻችን ቅድመ አያቶቻችን ሲናገሩት የነበረው ነው እጅግ በጣም በሚገርም ሁኔታ ከትግርኛ እጅግ በጣም የተለየ አማርኛም ቢሆን በጣም የተለየ ትግርኛና አማርኛ የሚቀራረቡት ያክል ራይኛና ትግርኛ ይቀራረቡ በብዙ ነገር ማለት ነው አንድ የሚያስመስላቸው ምንድነው ከግዕዝ ብዙ ነገር የተወሰደ ከግዕዝ የተወሰደው ትግርኛ ያስመስለዋል ግን ትግርኛም ከግዕዝ ነው የወሰደው ራይኛም እንዳልኩ በአብዛኛው ራይኛ ከግዕዝም ለየት የሚያደርገው ከውህድ ማንነቱ ተጠቅሞ ከአማርኛው የተወሰነ ተጽዕኖ አለው በተለይ ኦሮምኛው ብዙ በቃ ይሄ እንስሳትም እጽዋትም ስያሜም አከባቢም የሰውነት ክፍል ሳይቀር ማለት ነው በብዛት ያለ ነገር ነው እና ራያነት ለዚች ሀገር ትልቅ ትሩፋት ነው በስነ ምግባሩ በታማኝነቱም በስራ ወዳድነቱም ምሳሌ ሊሆን የሚችል የኢትዮጵያ ትንሽ መገለጫ ነው እና ይሄ ነው እኛ ምናስበው እንግዲህ ምናልባት አሁን እርሱ ይሄኛውን በዚያ አቅጣጫ ብለዋል የራያ ራዩማ ዴሞክራሲያዊ ፓርቲ ላይ ግን ከፍተኛ የሆነ ጥርጣሬ ያላቸው አካላት አሉ ለምሳሌ ወደ እንትን ንግርባ የትግራይ ግዚያ አስተዳደር በሚቋቋምበት ጊዜ ፓርቲዎች ተዋጽኦ ነበር አይደል በልጽግና ቲዴፓ የእናንተ ፓርቲ ራዴፓና አረና ነበሩ እዛ ውስጥ ማለት ነው
ኢዜማ ማለ ኢዜማ እዚህ ውስጥ አለ እሺ እኔ የነዚህ ያራቱ ነበር ያገኘሁት ዞሮ ዞሮ እሺ አሁን ምንድነው ነጥቡ እንግዲህ አሁን የሰላም ማስከበር ሂደት ውስጥ ያማራ ክልል ያው በልዩ ኃይሉ አማካኝነት እነዚህ አካባቢዎች ተይዘው እንዳሉ ይታወቃልና እናንተ ከትግራይ ግዚያ አስተዳደር ጋር ሄዳችሁ የፓርቲ ተዋጽኦ ውስጥ ገብታችሁ መንቀሳቀስ መጀመራችሁ ካማራነት ይልቅ ትግራይነቱን አስቀድሞ ነው የሄደው ከዚህኛው ክልሉ ይልቅ ያኛውን መርጦ ነው የሄደው የሚል ጥያቄ አነሳባችኋል ይሄን እንዴት ተመለከታላችሁ